እዚህ ጋር እንዳባታ ለብዙ አመት ይኖሩ ናቸው ያካባቢ ሰው ያደዛቸው ነው ይኖሩ። ነገር ግን ደግሞ ያው ከጊዜ ብዛት የተነሳ የዘይሰማቸው ተንቀሳቃሽ ቤት ለሚተኙበት ነገር ስላልተመቸ እህታችን እህተ ማርያም ለአንድ አቅመ ደካማ ሰው እስከ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ስጡ ባለችው መሰረት ይህንን ሰጥተናቸዋል። እግዚአብሔር ይስጥልን እህተ ማርያም፣ በጣም ነው የምናመሰግነው። እግዚአብሔር ይልሽ። በሌላ መልኩ ሌሎቻችሁም እንደዚህ አይነት ትንሽ ለኑሮ ምቹ ባልሆነ ሁኔታ ውስጥ የሚኖሩ ሰዎች ከተቻለ እግዚአብሔር አይንና ብርታት ሰጥቶን ወይም ሀብቱ ሰጥቶን ቤት ብንሰጣቸው የተሻለ ነገር፣ ግን ደግሞ ከሚሰበር ይሰጠር በሚለው ዝም ብሎ ከሚቀር እንደዚህ አይነት ነገሮችን ተንቀሳቃሽ ቤት በመስጠት እነዚህ አቅመ ደካሞችን ህይወት የተወሰነ ደረጃ ብናሻሽል ችለን የገባንበት በጎ አድራጎት ነው። ቤታችን እግዚአብሔር ይስጥልን፣ እናመሰግናለን። አባታችንም ገብተዋል፣ ተረክበዋል። ያው እሳቸው ከጤና አኳያ እሳቸው እዚህ ቪዲዮ ላይ ቀርበው ማመስገን የሚችሉበት ሁኔታ ላይ ስላልሆኑ ነው። አመሰግናለሁ።